ጤና ይስጥልኝ ከድሬቲዩብ ሽወንዙ መላኩ ነኝ። ዋሊያዎች ድል ቀናቸው። 2016 የቻን ውድድር የመጀመሪያ የማጣሪያ ጨዋታ የኬንያቸውን በባህር ዳር ስቴዲየም ያስተናገደው የኢትዮጵያ ብሔራዊ ቡድን ድል ቀንቶታል። ዋሊያዎቹ ከ60 ሺህ በላይ ተመልካች በታደመበት የባህር ዳር ስቴዲየም 2-0 በሆነ ውጤት ነው ያሸነፉት። አስቻለው ግርማና ጋቶች ፓኖ ብሔራዊ ቡድኑን ለድል ያበቁትን ጎሎች አስቆጥረዋል። ጋቶች ቢኒያ ማሰፋ ላይ በተሰራ ጥፋት የተሰጠውን የፍጹም ቅጣት ምት ነበር ወደ ግብ የቀየረው። አማካዩ መንተስኖ ታዳነ በ34ኛው ደቂቃ ባጋጠመው ጉዳት በፍሬው ሰለሞን ተቀይሮ ወጥቷል። ሰላዲን በርጊቾ በጭንቅላት ያወጣትን ኳስ በእጅ ነክቷል በሚል የተሰጠውን ፍጹም ቅጣት ምት ግብ ጠባቂው ታሪክነት አምክኗል። ዋሊያዎቹ በሜዳቸው ይህን ውጤት ማስመዝገባቸው ከሁለት ሳምንት በኋላ በናይሮቢ የሚያደርጉትን የመልስ ጨዋታ ቀለል ያደርግላቸዋል ተብሏል።